ሰላም ጤና ይስጥልን ክብራትና ክብራን የፕሮግራማችን ተከታታዮቻችን ጥቅምት 24 2013 ዓ.ም ምረት ከሌሊቱ 5:30 በኢፌድሪ ሀገር መከላከያ ሰራዊታችን በሰሜን እዝ ላይ ብሪተኛው የህዋት ጁንታ ቡድን በሰራዊታችን ላይ ክህደት ፈጽሟል። በዚህም በርካታ ጉዳቶች በርካታ ኪሳራዎች አሳዛኝ ድርጊቶች ተፈጽመውበት ሰራዊታችንና መላው ህዝባችንን አስቆጥቷል። እነሆ በዚህ ጊዜ የሰሜን እዝ አራተኛ ሜካናይዝድ አባል ከሆነው ከሻለቃ አምሳሉ ደመቀ ጋር ቆይታ ምናደርግ ይሆናል። ሻለቃ አምሳሉ ደመቀ በሰሜን እዝ የአራተኛ ሜካናይዝድ የጥገና ሙያተኛ የጥገና ክፍል የአንድ የአርማመንት ዲፓርትመንት ኃላፊ ነው። አጠቃላይ ስለነበረው ሁኔታ ስለተፈጠረው ነገር ምን እንደነበረ እንዴትስ ብሎ ወደዚህ ወደ አዲስ አበባ ከዛ ከጥቃቱ አመልጦ እዚህ እንደደረሰ በዝርዝር ያጫውተናል። በቀጥታ ወደሱ መራቻለሁ። ጥቅምት 24 2013 ዓመተ ምህረት በሀገር መከላከያ ሚኒስቴር በሰሜን እዝ የአራተኛ ሜካናይዝድ ክፍለ ጦር አጠቃላይ በሰሜን እዝ ላይ የተፈጸመ ጥቃት አለ። እንደው ይህ ጥቃት ከመፈጸሙ በፊት አጠቃላይ የነበሩ ድባቦች ምንድናቸው? የሚታዩ ነገሮች ነበሩ? አጠራጣሪ ነገሮች ነበሩ? እስኪ ከዚህ እንነሳና ደግሞ ያሉት ነገሮች እስኪ ያጫውተን። ጥቅምት 24 ጥቃቱ ከመፈጸሙ በፊት አንዳንድ የሚደረጉ እንቅስቃሴዎች ነበሩ። በኢንፎርሜሽንም የምስማቸው ራሳቸው እዛ ክልሉ የሚያካሄዳቸው ነገሮች ነበሩ። ቢያንስ ሰራዊቱን በምልስ የክተት አዋጅ አስገብቶ በታንከኛና በመርፈኛ መሰልጠን አግብ የሚባል ቦታ እነሱ ቦታ ምዕራብ አቅጣጫ ነው። በታንክና በመርፈኛ በአየር መቃወሚያ በከባድ መሳሪያዎች የሰው ኃይላቸውን የማሰልጠን ስራ ያን ኢንፎርሜሽን ላለው ለእኛ አዛዥ ስንነግረው ከፈለጉ ሌላ የሚታጠቁ የእኛ ስራ አይደለም፣ የክልሉ ስራ ነው፣ አቅም ካለው ሌላ የሚያደርጉ ይህ ማለት ያለ መቀበል። እነዚህ ጥርጣሬዎች በኢንፎርሜሽንም እዛ በአካልም ሂዶ የሚታዩ ነገሮች ስለነበሩ እዛ ያለው አመራሩ ራሱ ወደዛ ውስጥ ስለገባ የእኛን ቃላት የእኛን የምንለው አይቀበለን። በተለይ ኮሎኔል ገብረስላሴ የአራተኛ መካናይዝድ ኃላፊ ስለነበረ ከኮሚቴዎቹም ጋር ኦፖዚቲቭ ኮሚቴዎች ይሄ ለምን ይሆናል ሲሉት እሱ ያለ መቀበል እኔ ነኝ የማውቀው እኔ የምላችሁን ስሙ፣ ምክንያቱም ቀን እኛ ጋር ይውላል ማታ ማታ እነሱ ጋር ነው። ሌሎችም አሉ፣ መንግስት በጡረታና በአንዳንድ ነገር ያስወጣቸው አዛዦች፣ ከፍተኛ አዛዦች ማታ ማታ መቀሌ ነው እቅድና ፕላን ሲያወጡ የሚያድር። ይሄ ነገር ከጥቃቱ በፊት በኢንፎርሜሽን ዝም ብለህ የምታገኛቸው ነገሮች አሉ፣ ግን እውነት ያደርጉብናል ወይ ብለን አላሰብነውም። እነሱ ደግሞ አደረጉት። በፊት የነበሩ ሁኔታዎች በጣም ከሲቪል ህብረተሰቡ ምታገኛል፣ ከዛ ከአካባቢው እንደዚህ ምልስ የነበረ እኛ ጋር የነበሩ በጡረታ በቦርድ ወጡ፣ ወደ ታንከኛ ገብተው እንዲሰለጥኑ፣ ወደ መርፈኛ ገብተው እንዲሰለጥኑ በግዳጅም ጭምር ማለት ነው ግባ ተብሎ የገቡበት ሁኔታ አለ። ከዛ ከጥቃቱ ጋር በተያያዘ ያን የሰው ኃይላችን ካበቁ በኋላ ወደ ምን መጡ? ወደ እኛ ነው መጡት። ምክንያቱም እነሱ ታንክ የላቸው መርፌ የላቸው፣ የሰው ኃይላቸውን ካበቁ በኋላ ከእኛ ለመውሰድ ነው። እሱን ደግሞ አድርገውታል። ሰው ባላሰበበት እንቅልፍ በያዘበት ሰዓት ከምሽቱ 5:30 ተመሳሳይ ሰዓት ከኩያ በተደረገው አጉላም ከአጉላም አሸጎደም አንድ አይነት ሰዓት ነው የተጠቀሙበት። አንዱ ለአንዱ መጥቶ እርዳታ እንዳይሰጣጥ ነው የተጠቀሙበት። ስለዚህ ይህ አስነዋሪ ድርጊት በመሰረቱ ለሁሉም በጣም ለኢትዮጵያ ሕዝብም አሳዝኗል እና በወቅቱ የነበረው ሁኔታ ይሄ ነው። በነበረውን ንብረት ዘርፎ በመውጣት ዶክሜንቶችን በመውሰድ አሁን እኔ በነበርኩበት ኩያ በሚባለው
የጥይት መካዘን አለ። አዛዡ ምንድነው ያደረገው? ለዘብ ወይም ለዋርድያ መጠበቂያ ብቻ እንዲቀር አድርጎ መሳሪያው እንዲጠረነፍ ነው ያደረገው። የእኛ ሰራዊት ምን ይዞ ይወጣ? ያ የተጠረነፈው መሳሪያ ደግሞ በእነሱ በልዩ ኃይል በቁጥጥር ስር ውሏል። ቀርመው የእኛ ጦር መሳሪያ ለማውጣት ሲሄድ እየተመታ ቤት ይግባል። በሩ ላይ ጠምደውበታል እነሱ። ስለዚህ ያለው አማራጭ ባዶ እጁን ነው የሆነው። ከተወሰኑ ሰዓታት በኋላ መኪና ይዘው መጡ። እየጫኑ ነው ወሰዱት፣ ሁሉም መሳሪያ ማለት። እንደገና ጸረ ታንክ ፓትሮሎች ነበሩ ከነ መሳሪያው፣ እነሱንም ይዘው ሄዱ። ግቢ ውስጥ የነበረ ቀላል ተሽከርካሪ ፓትሮሎቹን እንዳለ በሙሉ ነው ይዘው ሄዱት። እና የተደረገው ድርጊት በጣም በጣም አስነዋሪ ነው። ለዚህም ደግሞ መንገድ ያሳያቸው ወይም ጥቃቱ እንዲፈጸምብን ያደረገው ኮሎኔል ገብረስላሴ ነው። መሳሪያው ግምጃ ቤት እንዲገባ አደረገ። እኛ ባዶ እጃችን እንድንሆን አደረገ። ከዚህ በላይ እንግዲህ ምን ማድረግ አይቻልም። ወታደር ሆነ ባዶ እጅህን ያው መማረክ ማለት እኮ እና ራሱ አመራሩ እዚ ያለው በብሔርተኝነት ለውጥን ባለመቀበል ወደዛ ተዘፍቆ ስላለ ሰራዊቱን እንዲመታ አድርገውታልም። ሀሳባቸውን እቅዳቸውንም አሳክተዋል። ስለዚህ ይህ ድማ አስነዋሪ ድርጊት አሁን ሰራዊታችን ማጸፌታ እየመለስና ያንቀጠቀጣቸው ቢገኝም ድርጊታቸው ግን ይሄ ነበረ። በወቅቱ እለቱ ማክሰኞ ነው። ምሽት አካባቢ ላይ የነበረው ሁኔታ ምንድን ነው? ሰላማዊ ነበረ የነበረው? ከዛ በኋላ ሁሉም ሰው እንግዲህ ወደ መኝታው ነው የሄደው የሚባል ነገር አለ። እነሱ እንዴት መጡ? ከመጡት በኋላ ምንድን ነው ያደረጉት? እስኪ በዛ ሰዓት የነበረው ድባብ ምንድን ነው? ማለት ሰራዊቱ አለ፣ የሰራዊቱ ቤተሰብ አለ፣ የሰራዊቱ ልጆች ይኖራሉ እዛ ካምፕ ውስጥ። በርካታ ነገሮች አሉ፣ አሳዛኝ ነገሮች አሉ። እና እንደው ምንድን ነው ተፈጥሮ የነበረው ድባብ? እያደረጉ የነበሩትስ ድርጊት ምንድን ነው? ምናልባት ይህንን ነገር ማወቅ ለሚፈልግ እንደው ብትገልጽልን። በወቅቱ በነበረው ድርጊት እንደዛ ሊደረግ በወቅቱ የነበረው ድርጊት የሰራዊት ቤተሰብ በብዛት አለ እዛ፣ ሁለት ሶስት አራት ተወለደ አለ እዛ። ብዙ ጊዜ ክፍሉ ለሀያ አመት እዛ የቆየ ነው። ሀያ አመት ሙሉ እዛ ደግሞ ትዳር ሲመራ የነበረ ልጆች የወለደ ብዙ ቤተሰብ ያለበት ግቢ ነው። በወቅቱ ድርጊት ከመደረጉ በፊት ኢንፎርሜሽኖች ባይኖሩ ድርጊቱ ከተደረገ በኋላ የሚያሳዝንና የሚያሰቅቅ ድምፅ ነበር የምሰማው። አንደኛው ባሏ የጠፋባት እረ እያለች ፍለጋ ትመጣለች። ህጻናት ልጆች የጥይት ተኩስ ሲሰሙ እንደ ትልቅ ሰው እንትን ማለት ስለማይችሉ በድንጋጤ ግቢውን በለቅሶ እንደዚህ አይነት ሁኔታ ነበረ። በተለይ እዛው የኛ ጋራጅ አባል ናት፣ መንታ ነው የወለደችው፣ ስኳርን የምትባለው የእሷ ልጆች አሁን እዛው እኛ ግቢ ናት ያደጉት። ምንም ሊረጋጉ አልቻሉ ተኩስ ሲሰሙ። እሷ አሁን ትውጣ አትውጣ እንዴት እንደሆነች አላውቅም። በጣም ተጨንቃ ነበረ። እሷ ባልዋም እዛው ነው ያለው። እዛ እያወጡ ወደ አዳራሽ እየሰበሰቡ ሲወስዱ የዛን ጊዜ እንግዲህ ህፃን ከእናቱ ጋር ሲለይ ከአባቱ ጋር ሲለይ ምን ያክል ጉዳት እንዳለው በጣም የሚያሳዝን ነገር ነው። በወቅቱ የነበረው ድባቡ ነበር የሚመስል። እንግዲህ ታጣቂዎች ናቸው፣ ልዩ ኃይሎች ናቸው። ጥበቃ ያለ እንግዲህ እንደሚታወቀው እዛ ካምፕ ውስጥ እና በውስጥ ኃይል እየተመሩ እንደመጡ መረጃዎች አሉ። እና እንዴት ነው ሲደረግ የነበረው የሚለውን ነገርም ጨመረ ብትገልጽልን። በተለይ ደግሞ አንተ እንግዲህ ለበርካታ ዓመት እዛ ኖረሃል፣ አራተኛ ሜካናይዝድ ሰሜን እዝ ላይ እና እስኪ እንደው ከቆይታ አንጻር አጠቃላይ የነበረው ሁኔታም እስኪ አብራራለን። እሺ
በወቅቱ ያ ጥቃት ሲፈጸም እዛው ውስጥ እኛው ጋር የነበሩ ብሎ የአርቲፊሻል ኑሮ እኛ ጋር የሚኖሩ ሰዎች ነበሩ። የእነሱ ሰዎች በስም መጥቀስ ይቻላል። በአካልም እዛው እኛ ጋር ብዙ ጊዜ ይኖሩ ናቸው። ምንድን ነው የተደረገው? ጥቃቱ የተፈጸመ ጊዜ ሹፌሮች የነበሩ እዛው እኛ ጋር የጋራጅ አባል የነበሩ ሰርቪስ የሚሰጡ ማለት ነው። ምን ያክል እንግዲህ ወደ እነሱ ወደ ብሔርተኝነት እንደገቡ የሚያሳይ ይህን እኛን ረንጀር አውጥተው ሲቪላቸውን ለብሰው በእኛ መኪና የእነሱን ወታደር ከካምፕ ወደ ካምፕ ነበር ሲያመላልሱ የነበሩት። ይህ የሚያሳይ ምንድን ነው? ከመጀመሪያውም ጀምሮ ጥቃት ከመፈጸሙም በፊት በሀሳብም እነሱ ጋር ነበሩ፣ በግንኙነትም እነሱ ጋር ነበሩ። በአካል ሲመጡ ደግሞ ትልቁን ሚና የተጫወቱት የግቢ የማን ማን ቤት ምን ንብረት እንዳለ ጠቋሚ እነሱ ናቸው። ትልቁ ሚና ሲጫወቱ የነበሩ እነሱ ናቸው። ኢቨር ከአመራሩ ከአዛዡ ጭምር እንደዛ እርዳታ እያደረገና ንብረት እንዲወጣ የተደረገው እና ውስጥ ያለው የእነሱ ተወላጅ አባል ፈርሷል ማለት ነው። ሙሉ በሙሉ ወደ እነሱ ገብቷል ማለት ይቻላል። እና በወቅቱ የነበረው የእነሱ አቋም እንደዚያ ነበረ። ራሱ ጥቃቱ ከመደረጉ በፊትም ውስጥ ለውስጥ ሰራዊቱን የማፈራረስ ወደ ብሔር ብሔረሰብ ማነሳሳት ሆን ብሎ ተረጋግቶ እንትን እንዳይል ግዳጅ እንዳይወጣ የትንኮሳ ስራዎች ሲሰሩ ነበር። በተግባር ሲደረግ ደግሞ ያ ነገር የእነሱ ልዩ ኃይል ሲመጣ በተግባርም አደረጉት፣ ሀሳባቸው ተሳካ ማለት ነው። ጥበቃ አለ፣ ዋርድያዎች አሉ። ከዛ በኋላ ደግሞ አመራሩ መሳሪያ እንዲጠረንፍ ያደረገበት መንገድ፣ አንዳንድ የሜካናይዝድ ትጥቆች አገልግሎት እንዳይሰጡ የሚያስፈልጋቸው ስፔር እንዳይመጡ የተደረገበት ቁልፍ ቦታው እነሱ እንዲይዙት የማድረግ ነገርም አለ እና ከዚህ አንጻር እስኪ የነበረውን ነገርም እስኪ አብራራ ዘርዘር አድርገ ተመልካች ይሄ የጁንታው ኃይል ምን እያደረገ እንዳለ በሰራዊታችን እየፈጸመ ያለው አሰቃቂ ግፍ የተጠቀማቸው ቴክኒኮች አሉ፣ በርካታ ነገሮች አሉ እና ተመልካች በደንብ አድርጎ በዚህ ዙሪያ ላይ ግንዛቤ እንዲያገኝም ጥበቃዎችን የማጥፋት ስራም ተሰርቷል። ሜካናይዞችን የማኮላሸትም ስራ ተሰርቷል፣ እንዳይሰሩ የማድረግ ስፔር እንዳይመጣ። እስኪ ከነዚህ ጋር የነበሩ ነገሮችን እስኪ አንሳልኝ። መጀመሪያም ትጥቆቻችን የሚያስፈልጋቸው ማቴሪያል ተሟልቶላቸው መንግስት ለሚሰጠው ግዳጅ ዝግጁ እንዳይሆኑ የማድረግ ስራ ተሰርቷል። ይህ መገለጫው ምንድን ነው? ለምሳሌ ግንባር ላይ ያለ ታንክ ባትሪ እንዳይመጣ፣ በባትሪ ምክንያት ብዙ ጊዜ የቆመ ታንክ ባትሪ ከእዝም ይሁን ከላይም ይሁን እንዳይመጣ በሰንሰለት የተገናኙበት ሁኔታል፣ ግዳጁ እንዳይወጣ ይተደረገበታል። እዛ መቀሌ ብቻ አይደለም፣ እኔ እንደሚገባኝ ከሆነ ማለት ነው እስከ አዲስ አበባ የሚነሱ ያሉ ሰዎች በተለይ በስፔር ፓርት ከሚያቀብሉ ከሚሰጡ ሰዎች ጋር ግንኙነት ያላቸው ናቸው። ምክንያቱም እኔ እዛ ክፍል ብዙ ጊዜ ስቀመጥ ሰነድ ምን ሞላዋለን መጠየቂያ ቢያንስ እንኳን አንድ አመት አይደለም ከሁለት ሳምንት በላይ አይበልጥም፣ ወደው በአስቸኳይ ነው የሚመጣው። አሁን ግን ማንኛውን ማቴሪያልም የከባድ መሳሪያውንም የታንኩንም የአየር መቃወሚያውን ማንኛውን እቃ እንዳይገባ በቆመበት እነሱ ለመቆጣጠር የሚንቀሳቀስ ከሆነ ልትዋጋቸው ነው። ይህ ግልጽ ነው እኮ። ታንኩ የሚንቀሳቀስ ባትሪ ከተገጠመለት ሞተሩ መነሳት ይችላል፣ በፈለግበት አቅጣጫ የሄደ መዋጋት ይችላል። ግን እሱ እንዳይሰራ ነው የተደረገው። መድፉም በናይትሮጅን እጥረት ሚዛን ጠባቂ የሚባል አለ፣ እዛ ላይ አየር ካልተሞላ መድፉ መነሳት አይችልም፣ ከፍ ዝቅ እያለ ውጊያውን ሊያከናውን አይችልም።
بنسبه كاتن نفس كاتن لك الماترال بعدما مكفات بنسو الجسر ندور قادر قوت لا هي دمو كبفيتم تقوم بنسات عند عند نغير بنساتم فطرت الله نو ميبالو ملس ميملسو يا اقام لاوجا فطرت الله اسكمي متا طبقون ግን ሆን ተብሎ ነው እንደዛ የሚደረገው እንጂ እዝን የሚያክል ነገር እዛ ቦታ ላይ ደግሞ የነሱ ቁልፍ ቁልፍ ሰዎች ስላሉ ሆም ብሎ ማድረግ የማዘግየት ስራ እንኳን ወታደር አይደለም ማንም ሲቪል ይረዳዋል አንድ ተንኮል ሲፈጸም ወይም ለመፈጸም ሲደረግ ቀርመ የሚያስፈልጉ ነገሮችን ማቋረጥ አሁን እነሱ ለምንድን ነው መቀሌ ዙሪያ ሲከበብ ድልድይ የሚያፈርሱት? እንዳይያዙ ነው እንዳይከበቡ ነው። ስለዚህ እነዛ አቃዎችም መተው በወቅቱ ለመንግስት ግዳጅ እንዳይወጣ አደረጉት ለነሱ ለዓላማቸው ማሳካት ነው ማለት ነው። እኔ ነው በዛ በስፔር ዙሪያ ሁኔታው ከመፈጠሩ በፊት የነበሩ አደረጃጀቶች አሉ። ተቋማችን እንግዲህ ባለው ሚዛናዊ ተዋጽኦን ጠብቆ ያመራር አድረጃጀቱ የተሳካከለ እንደሆነ የማድረግ ስራዎች እየተሰሩ የመጡበት ሂደት ነው የነበረውና ምናልባት በነሱ አሁን በትግርኛ ቋንቋ ተናጋሪዎች በውስጥ በነበሩ የጁንታውን አላማ የሚያስፈጽሙ ሰዎች ከማደራጀት አንጻር አመራሮችን ከላ ቦታ አምጥተው የመተካትም ነገር እንደነበረ የተነሱ ሐሳቦች አሉ። ምናልባት ከዚህ አንጻር እንዴት ነው የነበረው አደረጃጀቱስ ማለት እንችላለን? ያመራር ስብጥሩ ምንድን ነው የነበረው ይመስለው? በመጀመሪያው ደረጃ መንግስት ባወጣው የአደረጃጀት ዘዴ ጥሩና ቆንጆ አደረጃጀት ነበር። ብሔርን ያማከለ አደረጃጀት ነበር። እንደ በፊቱ በነሱ ኃይል ብቻ እስከ 3ኛ 4ኛ ኮሚቴ አሰራር አልነበረው ያሁን አሰራር ይሄም ስላልተመቻቸው ነው። አሁን ይሄን ድርጊት መንግስት ያወጣውን ያደረጃጀት ፖሊሲ ወደ ወን በመተው የሚፈልጉትን ሰው አንዱን ከአምስተኛ አንዱን ከአሻርባ አንዱን ከተለያየ ቦታ ያመጡ ብርጌድ አመራር መርፈኛ አመራር በማድረግ በሚመቻቸው ቦታ ለውጡን አደናቅፈዋል። እነዚህ ሰዎች ለምን ብትለኝ አሁን ላደረጓ ሴራ ምቹ መንገድ እንደሆነላቸው በቀላሉም በግንኙነትም በነሱ ጋር መገናኘት ስለሚቻል እነሱንም ልባቸውን አሸፍቷቸው ስለሆነ ወደ ብሔርተኝነት ስለገቡ እነዛን ሰዎች ደግሞ ከመርፈኛ ጀምረው እስከ ታንከኛ ያሉ አዛዦች የራሳቸውን ሰው በማደራጀት የመንግስትን አደረጃጀት ተተውት እንደዚህ ጉዳታ አድርሷል ማለት ነው። ጥቅምት 24ቱ ምሽት ለመለሰና እዛ ቦታ ላይ ሁኔታው ሲፈጠሩ የነሱ የውስጥ ሰዎች እንደነበሩ አጫውተኛል። ከዛ ቀደም ሲል በነሱ ሰዎች ላይ የሚታይ የባህሪ ለውጥ ነበር? እንዴት ነው የነበረው ሁኔታስ? እንግዲህ አብራቹ ነው እንግዲህ እንደ ክፍል አንድ ላይ ነው አብራቹ የምትኖሩት የማህበራዊ ስራዎች ይኖራሉ መደበኛ ስራዎች ይኖራሉና ያያሹባቸው ባህሪዎች አልነበሩ ማለት እንችላለን? ባህሪ ለውጦች ከነሱ ጋር ከብሔርተኝነት መጣበቅ ከነሱ ጋር በተለያየ ሲስተምና ዘዴ ኢንፎርሜሽን መለዋወጥ ካምፕ የነበረውን ሁኔታ ወደ እነሱ ማድረስ ብዙ ለውጦች ነበሩ። ስለዚህ ቀርመው ያድርግቱ ከመደረጉ በፊት ወደ ብሔራቸው በማዘንበል ውስጥ ሰራዊቱ ጋር ያለው ግንኙነት የማሻከር መልእክት ነበራቸው። ከውጭ ተቀብለው ይመጣና ካምፖስት ገብቶ ያልሆነ ቅስቀሳ ማድረግ እነዚህ መልእክቶች ነበሩ። ቅስቀሳ ማለት ለምሳሌ እስኪ ለምሳሌ እንዴት ይገለጻል? ያ የራሳቸውን ብሔር በቡድን ማደራጀት መቀስቀስ አይደል? በቡድን ማደራጀት ሳስበው የነበረው የነሱ የብሔር ወታደር ወደ እነሱ እንዲገባ ማድረግ የማፍረስ ስራ
እየቀሰቀሱ ወደ እነሱ ማድረግ ይሄ ደግሞ ድርጊቱ በተደረገበት ሰዓት ያ ቀርሞ ያደረጁት ጉጅለ ወይም ሰራዊት አባል ቀጥታ ወዳውኑ ወደ እነሱ እንዲገባ ነው የሆነው ያ በአካል ባይናችን የሚያየ ነው ማለት ነው ያ ተደረጀ መጀመሪያ የቀሰቀሱት መከላከያ እንደ መከላከያ አንድ አቋም ይዞ እንዳይሄድ ያደረጉት ሴራ ወደዛ ወደ እነሱ ብሔርተኝነት የግድ እንዲይዝ አድርገውታል ና የነበሩ መጀመሪያ እንትኖች እነዚህ ናቸው አሁንም እስኪ ወደዛ ወደ ጥቅምት 24 ምሽት መመለሰ እርምጃ የተወሰደባቸው አሉ አንዳንዶቹም ደግሞ አስገድደው የሚያዝ ነገር አለ ሜካናይዝድ ደግሞ በባህሪው የቡድን መሳሪያ ነው የሚታጠቀው ራሱ ለመከላከል አይችልም ያለውንም መሳሪያ ደግሞ እንደገና ወደ ስቶሪ ማስገባ ስራ ሰርቷል በጥናት ተሰርቷል ምንድን ነው ያደረጓቸው ማለት እንችላለን ጥበቃዎቹን ገለው ነው የገቡት የነሱሱ አስቀምጧል ሜካናይዝዱን የማኮላሸት ስራ ተሰርቷል ስለዚህ ምንድን ነው እስኪ ድረስ ነው የወሰዷቸው እነዛን ሰዎች የተገደሉ አሉ እንደው በሰዓቱ መታቃቸው ነገሮች አሉ ማለት ስም እየጠቀስን ላናነሳ እንችላለን ለቤተሰቦቻቸው ምንድነነት ማናነሳቸው ነገሮች አሉና የተወሰደው እርምጃ በሰዓቱ ምንድን ነበር የሚመስለው እንዴት እየደረጉ ነው ሁኔታውን የፈጸሙት ማለት እንችላለን በወቅቱ የሚዘርፉትን ከዘረፉ በኋላ በመጀመሪያ ንብረት ነው ያወጡት ከዛ ያው የዋርድያ ቀጠናዎችን ከተወጣጠሩ በኋላ መሳሪያ ተቀመጠበት ቦታ ነው የተወጣጠሩት ከዛ መሳሪያውን ከወሰዱ በኋላ ሰው ነው ወታደሩን የመሰብሰው እኔ እስከ አለሁበት ሰዓት ማለት ነው ወደ አዳራሽ እያስገደዱ እንደሄዱ ለአራት መቶ ምናምን ሰው የሚይዝ አዳራሽ አለ የምንሰበሰብበት ወደዛ እያስገደዱ ይዞ የመሄድ እምቢ ያለውን ደግሞ ያንገራገረውን እዛው መምታት ምክንያቱም የተበታተነ ከሆነ ለመያዝም የሚፈልጉትን ሰውም ከዛ ፒክ ፒክ አድርገው ለማውጣት አይመቻቸውም አዳራሽ ከገባላቸው ግን ወይ በስም ዝርዝር ያወጣታል ወይም እዛው የተጠቆመ እያንዳንዱን ያወጣዋል ስለዚህ በወቅቱ የነበረው አካሄድ ንብረት ከዋጡ በኋላ ሰራዊቱን አስገድዶ የሚመቱትን እዛ እየመቱ ወደ አዳራሽ ይዞ መሄድ ጉዳይ ነበረ የመገናኛ ኃላፊዎቹ ቀድመው ተመቷሉ የዋርድያ ዘቡም ቀድመው ተመቷሉ እና ብዙ ግፍ ነበረ የተፈጸመው እዛ ሰራዊቱን እንትን ማለት ልብስ አስወልቆ በባዶ እግር እስከ መሄድ ወይ እኛ ጋር ወስኑ ወይ በህይወት ፍረዱ ነው ወደ አዳራሽ ይዘው ሲሄዱ ወይ እኛ ጋር ወግኑ ወይ በህይወት ፍረዱ ነው ስለዚህ የዛን ጊዜ ደግሞ ሰራዊቱ ባዶ እጁን ስለነበረ እያስገደዱም ወደ አዳራሽ ይዘው ሄዱ የነበረው ሁኔታቸው ድርጊት እኔ እስከመውጣ ድረስ እንደዛ ነበረ